አሁን የት ሄደሽ ሻውሽ? የዛሬው ህልም ደግሞ የተለየ ነው። እንደው በአሁን ሰዓት ምን አላ ጠገቤ ኖሮ እንደው ህልሜን በተናገርኩት። ውሻውሽ ውሻውሽ እንደው እንደው ምን ኖሮት ነው አሁን ወደ ውጭ የሚወጣው? ወይኔ ሻውሽ፣ ወይኔ ሻውሽ። እኔ ይሄንን ህልምማ ሳላስፈታ እውነቱን ሳላው ከዚህ ግቢ ንቅንቅ አልልም። አሄ ተገስተው ስጠኛለች ሮሲያ እንደው የዛሬን ብቻ ስማኝ፣ የዛሬን ብቻ ስሚ። እኔ 10 አመት ሙሉ እዚህ ግቢ ውስጥ ሳን አንድ ቀን እንኳን ያለ ለማድረግ ታቀያለሽ እንዴ? እንደው የዛሬ ይለኛል። እሻውሽ ወይ ወይ ለቅ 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 ወይ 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 ያው ነው ያንቺን ለማቋለ ወይ ማለት ህልምሽና ቅዠትሽ ተቀላቅሎ ራሱ እኔ መለየት አቅቶኛል። ቤት ነው እንደምከፈል ይሄ ኔቶና ዋርሶ የሆነ ህልም እያየሽ ነው መከራ። የዛሬ ይለኛል እሻውሽ። እህ የኔ ማር የኔ እንቁላል ስማኝ እስቲ ስሚ። እኔ ወልሽ እኔ የሰለቸኝ እኮ ያንቺ የምግብ ሜኖ መጥራት ነው። እኔ ማር እንቁላል በሌለ ኑሮ አትጥሪብኝ እናቴ። ስማቸው ራሱ ከረሳው ቆይቻለሁኝ። እኔ እንደው በስሙ እንኳን ብትኖር ብዬ ነው ሻውሽዬ። እንደው ስማኝ፣ ህልሜን ብቻ ስማኝ። ይኸውልህ፣ እሺ ቀጥ። እንደው ልክ ከመተኛቴ አየሻል ችግርሽን፣ ገና ስተኝ ህልም ተከትሎሽ ይመጣል። እዚህ ውስጥ እንዴት ነው ሞልተሽው እንዴ የምታድጂው? አንቺ እኔ አይደለሁም የሞላት። እኔ በምን አውቃለሁ? ህልም ይምጣ ይተኝ እኔ አውቃለሁ ሻውሽ። እኔ ምን አቅልሽ አልታለ ገና ከመተኛት ያልሽኛ። ይሄ ትክክለኛ ህልም ነው ሻውሽ። እሺ ቀጥ። እስኪ ልክ ሽልፍ እንዳደረገኝ ሰፊ የስንዴ ማሳ ላይ እሺ፣ ምን ሆንሽ አላውቅም። በቃ እንዴ ሸተት ታርጉ ሲወስደኛኝ ሰኒ ሰሞኑን እንዴት ነው ቲቪ ተከታታይ ነበር እንዴ? አንተ ደግሞ እንደው ዝም ብላችሁ አይደለማ ወሁነት ያርኮ ነው። ሰሞኑን መንግስቶቻችን ትልቅ ጠረጴዛ ማሳ ውስጥ አስቀምጠው ቁጭ ብለው አልነበር እንዴ? ግራ አነቀኝ። እሱን አይተሽ ነው አየሽ? በህልምሽ መጣ። መቼም ማሰየው ነገር ህልም ይሆናል እኮ። ኧረ ሻውሽ፣ እኔ ስለሌላው አገባኝ። እኔ ስለራሴ ነው የነገርኩህ። እንደው ይሄን ህልም ብቻ ፍታልኝ ሻውሽ። እየተጨነቅ ያለው ይኸው ልቤን ብትነካው እኔ ምን አስነካኝ? መድኃኒዓለም ይፍታው። ይሄ በቀላሉ የሚፈታ አይደለም። በዚህ ኑሮ ውድነት ላይ አንቺ በስንዴ ትንሸራተቻለሽ። እግዚአብሔር ይሁንሽ እናቴ። አይ እኔ መላ እትዬ አልማዝ የለችም እንዴ? የለችም፣ ከወጣች ቆይታለች። ለቃ ወጣች። አይ ወዴት አቅጣጫ ደግሞ ሄደች? እንደው ደህና ሰንብቺ እንኳን ሳትለይ ለቃ ሄደች። አለቻው ቆይ ሰራላታለሁ እናደርጋለሁ። እኔት ብዬ ፈልጋታለሁ። ወይ ሰላም ነው ማትያ? እንዴት ነው አለው? ደህና ነው። ደህና ነኝ። እንዴት ነው አለው? አለን እግዚአብሔር ይመስገን። የዚህ ሀገር ሰው ነው? አዎ። ምን ልርዳሽ ልጄ? የእርሶ ቤት እዚህ ነው እንዴ? የኔ ቤት እዚህ አይደለም። የኔ ሰፈር ትንሽ ራቅ ይላል። እባኮትን አንድ የምነግሮት ሚስጥር ነበረ። ለእርሶ ብቻ ልነግሮት ነው። እኔ እዚህ ሀገር ሰው አይደለም። ይሄ ለኔ ሎተሪ 50,000 ብር ደርሶኝ ነው የመጣሁት። ከሌላ ሀገር ነው የመጣሁት። 50,000? አዎ። ለሌላ ሰው አልነገርኩ። ዶርዮች እንዳይሰሙሽ። እሺ ነግሬሻለሁ። 50,000 ነቀለሁ። ታዲያ ለምን አታወጪው? ቡክም የለኝም፣ መታወቂያም የለኝም። የዚህ ሀገር ሰውም አይደለም። የሚረዳኝ አጥቼ ነው የማመጣቸው። እባክዎት ለሱ እኔ በምንድን ነው የምረዳሽ ልጄ? ተው ይሄንን ይውሰዱትና እባክዎትን ካሉት ብር ላይ ይስጡኝ። እባክዎትን እኔ ወስጄ? አዎ ይውሰዱት። ፈጣሪ አንተ ድረስልኝ። ነይ ልጄ፣ ይህን የመሰለ አሁን ያለችን ገንዘብ ትንሽ ነች። እሷኑ ዘሽ ቋጥረሽ ወደ ሀገርሽ ትሄጃለሽ። አሁን ይህንን ባንክ ቤት ቀጥታ ሲል ለእኔ 50,000 ብር ይሰጡኛል። አዎ ይሰጡታል። ያለችኝ ይቺ ነች። እንግዲህ ነይ፣ ሌላም አለኝ አለኝ። የአንገት ሀብሉ ሰጥሻለሁ። ነይ እስኪ ፍችልኝ። እንደው ማርቻው ስች ጋር እሺ፣ ይሰጭ። እሺ
የኔ ልጅ። አቤት። ቤትም ሌላ ነው። አረ ችግር የለውም ይበቃኛል። እግዜር ይስጥልኝ። አረ እኔ እባክሽ። አረ ችግር የለውም ይበቃኛል። ሻቡሽ የት አባቱ? አሻሼ አሻሼ፣ ህልምሽ እኮ ተሳካ። ህልምሽ ተሳካ። አይ መድኃኒዓለም፣ በዝሆን የተጫነው ብር ቤቴ ጠልቅ። ኧረ እንደው ምን አይነት ጅሏ ነች! እኔ እኮ ትንሽ አምስት ሺህ ብር ሰጥቼ በቃ በቃ ማማ። አሻሼ እንደው ምን አለ ሁልጊዜ እንደዚህ አይነት እውነት የሆነ ህልም ቢታየኝ ምን አለ እንደው። ወይ ወይ ቸሩ መድኃኒዓለም፣ እንደው ለምንሃለሁ ከዚህ መከራ ኑሮ ሰውረኝ። ሁሉም ሺህ ብርማ የድበታለኝ፣ ማንም ሰው አያየም። ከትራሴ ስር አደርገዋለሁ። ምድረ ሌባውላ ሻቡሼ፣ ሻቡሼ እንኪ ሴትዮ፣ እንኪ ሴትዮ፣ በቃ ሰው አይተኛም እንዴ እዚህ ሰፈር ውስጥ? ይሁት ይሁት፣ ምን እንዳይመስል አንተ ደህና ህልም ማየት የት ታውቃለህ? የጦርነት ህልም እንጂ የለም። እኔ እንደ አንቺ የደረሰ ሰብል ላበላሽ በልና፣ በውልሽም በህልምሽም ጤነኛ አይደለሽም። እንኳን ና ግድ የለም። እስኪ ለአንድ ቀን ከምስለኛ ምን አይነት ና ግድ የለህም። ኧረ እስኪ ተረጋጊ እናት። ሻውሽዬ ሻውሽዬ፣ እንዳፈር ስሆንልህ ሻውሽዬ። ኧረ ለቅ ለቅ ያልደረሰ እንደ ምን እንደ ግንድ ትታሸኛለህ? ወደዛ እስቲ ቆይ፣ ቆም በይና በስነ ስርዓቱ ምን እንደሆነ አስረጅኝ። እኔ ሻቡሽዬ፣ እንደው ዛሬ አቅሜ ችሎ እንደው አንተን እንዲህ ብሸከም ራሱ ደስታዬ ነበር። ሻቡሽዬ ሙስላለው። ሞክሪ፣ እኔ ሞክሪ ሞክሪ፣ የነዶ ዘር እኔ ልትሸከሚ። አንቺ አታልገባም ባክ ሻቡሼ። ወፍ ለራሽ አንቺ ራሽንም አትሸከሚ ሻቡሽዬ። እንደ ስሞትልን አንቺ ሴትዮ፣ ቆይ እስኪ አንተ ቆም እስኪ ሻውሽ፣ ምንድነው አቅም የላትም ብለህ ነው ሻውሽዬ? እኔ እናቴ ያስኩ ያስኩ ሻውሽ፣ እውነት እውነት ላይ ቆይ፣ ምንድነው ምን እንደዚህ እንደዚህ አድርገህ አውራኝ እስኪ ዛሬ እንኳና። እኔ እናቴ፣ እኔ እጅ ስራ አለበት ስንት እናቴ። ደግሞ አንቺ ላይ እጄን እዚህ ላይ ልጫን? አንተ እኮ አልገባህም ሻውሽ፣ ዛሬ ደግሞ አንቺ ላይ ረውረ ዘበረ ያክሽ ምን ነው ይህና ለኔ አቅም የላትም ነው? አይ እኔ እንደዛ ላልኩ ይኸውልሽ፣ ስሚ፣ ስነ ስርዓት ይኑርሽ። በቃ ከዛሬ ጀምሮ እንደዚህ እንደዛ ጉርብትና እንጂ ሻውሽ፣ የዛሬ ነው እኔ ያልኩ። የዛሬ እንዲሁም እንደዚህ ቆመሻው ልጅ፣ እንደዚህ እንደዛ ይዘራ ያስፈነደቀሽ ብላ ጠይቀኝ ሻውሽዬ። ምን መቻጣውትና ነው? ምን የገደል ግቡ ጠጅ ነው እንዲያስደሰተሽ? ሌላ ምን ነው? እንደው የሆነች ጓደኛ ይፈልግ የትያልማዝ የለችም? እሷም እንደው ለቃ ሆነች ለቃ ወጥታለች አሉኝ። እሷም ፍለጋ ሲሄድልሽ አንቺ መቼውን ለቀሽ የምትወጪው ከዚህ ግቢ? ግልግል ነበር እንደው መቼስ። እሺ ቀጥ ቀጥ፣ ግድ የለም ቀጥ። አፈ እንጂ ልባይ ጠላይ መቼስ የለችም ብለውኝ እንደው ልብሽ አይሞትም አይደል? አሁን እሺ ቀጥ ቀጥ ተው እንጂ ይኸውልህ፣ የለችም ለቃ ወጥታለች። ቆየች እኮ ስትለኝ እንደው ክፍት ብሎኝ ስወጣ አንድ ቁመና ያላት ልጅ ለኔማ አሁን ባንክ ቤት ቢሄድ ያለ መታወቂያ አይሰጡኝም። እርሶ ኗሪ ስለሆኑ ለእርሶ ይሰጡታል መታወቂያ ብላ። እኔ ደግሞ 50 ሺህ ነው ያለችው። 50 ሺህ እስቲ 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 ከዛ ቆይ ቆይ እስቲ ቆይ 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 ቁጥሩ ሊየው እስቲ ይሄው አንቺ 50 ሺህ ይላል። 50 ሺህ ብር ወይ አይ ፈጣሪ አይ ፈጣሪ፣ እንደው አየልኝ እኮ እንዴ እንዴ! አረ መድኃኒዓለም ያለ የመድኃኒዓለም ሻሻሻሺ ወይ ምነው ነፍሴ ማር እናቴ፣ ይሄ እኮ የ2012 ነው። የዛሬ 2 ዓመት አካባቢ ነው ምናምን እኮ ነው የሎተሪ። ታዲያ ባንክ ቤት አሰጡኝም ብሬ? ከስድስት ወር በኋላ እኮ የለም። ደግሞ ይሄ ይኑረው አይኑረው መድኃኒዓለም ያውቃል እያልኩሽ ሳቡሽ። ወይ ይሄ ብቻ አይደለም የከሰርኩ። ምን ከሰርሽ ደግሞ ሌላ? መድኃኒዓለም በዚህ ዕቃ እገዛለሁ ብዬ ወጣሁት። 5000 ብር አልቀረ እናቴ ያንገታ ብላ አልቀረ። ኧረ ተይ። ኧረ እንደውም ስትል ነይ ቤት አለ እያልኩ እንደው ምን አስደግጣይ አላቅልሽም። ዘር በይ እባክሽ። አንቺ ነሽ አትንኪኛ። ምን አቅልሽ አለሁ። ይኸው
አስራ ሁለት ምን ማለት ነው? ያውን የለሽም ባንክ ቤት ብር አይሰጡሽም እያልከኝ ነው? ኤስፓየር ሆኗል። የለም ጊዜው አልቋል አልፏል እያለኳ አምስት ሺህ አይ ሎተሪ 50 ሺህ